የሰላም መልእክቱ እየተላለፈ አርበኞች አረፍ አረፍ እንድትሉ በትህትና ጠብቁ ጠይቃለሁ። ለክቡር ከንቲባውና ለክቡር ምክትል ከንቲባው ያሳዩ በማለፍ ፕሮግራማችንን እንጨርሳለን። ስለዚህ ቀሪት ሪቶችን ቶሎ ቶሎ ያላችሁ ወደፊት ታመጡልኛላችሁ ቶሎ ቶሎ ያላችሁ። ብዙ ነው ብዙ ፍላጎት እንዳለና አቃለን ሁሉንም ለማስተናገድ ግን ጊዜ ስለማይፈቅድልን ነው ቶሎ ቶሎ እናረጋው። አሁን እናየው የልደታ ክፍለ ከተማ የቅኔ ማዕከልን ቡድን ነው። ዝግጅቱ በጣም ደስ ይላል። ልዩ የሆኑ አድዋ የሚሉ የተለያዩ ጀግኖቻችንን ስሞች የያዙ የነ ጃጋማ ኬሎ፣ የነ ራስ መኮንን፣ የነ ጋሽ፣ የነ ምኒልክ የተለያዩ ጋሻዎችን ሰምተው በጣም ልዩ የሆኑ ጋሻዎችን ይዘው እያለፉ ይገኛሉ። ቶሎ ቶሎ ታዲያ እያሉ ቲያትሮቻቸውን ትርኢቶቻቸውን ያሳዩ ያልፋሉ።
ወንዴው ከመጣ ከምን ሙሉ ስለምትሉ ቶሎ ቶሎ ያላችሁ አልፋለሁ። እሺ ወንዴው በደም ሳይጠናከር ቶሎ ቶሎ ታልፋላችሁ። ይሄ ነገር ያው በደማችን ስላለ ረጅም ጊዜ እንደምንስና ካለ ከቶሎ ቶሎ ያለን እናልፋለን። በመቀጠል ዜማ የባህል ቡድን ነው። ዜማ የባህል ቡድን እንደዚህ ያሳዩ አልፋለን። እሺ ቶሎ ቶሎ ያለን እሺ ያለን This is really beautiful. We are celebrating the 123rd, the 123rd victory of Adowa here in the city, the capital city of Addis Ababa, the world's political capital. አሁን ያየን ያለነው ዜና ቡድን ነው። በመቀጠል ቴጌ ጣይቱ ቡድን ነው እናየው። ቶሎ ቶሎ ያለን ትሪታችን እያሳየን አልፋለን። As we celebrate the 123rd victory of Adowa here in the heart of Addis Ababa, we want to show solidarity and togetherness. ሌሎቻችን ቶሎ ቶሎ ማሩን ያለቀቀን እናልፋለን። ጊዜው ለመቆጠብ ቶሎ ቶሎ ያለቀቀን እናልፋለን። በመቀጠል የገነተ ጽጌ ቅዱስ ጊዮርጊስ ሰንበት ትምህርት ቤት ተማሪዎች ትርኢታቸውን ቶሎ ቶሎ እያሳዩ ያልፋሉ። ትምህርት ቤቶች እንዲሁም አርበኞች በመቀጠል